ውድ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮቻችን ከፕሮግራማችን ልዩ ልዩ እውቀት እንዳገኛችሁ ባለሙሉ ተስፋ ነን። አሁን በማስቀጠል አንድ መርሃ ግብር ወደ እናንተ እናደርሳለን። በባለፈው ሳምንት ስለ ቤተ ክርስቲያን አተካከል አንድ መርሃ ግብር ወደ እናንተ ማድረሳችን ይታወሳል። በክፍል አንድ ዝግጅታችን የቤተ ክርስቲያን አተካከል በዘፈቀደ እንደተገኘ እንደማይተከል፣ መሬት ተገኘ ተብሎ ቤተ ክርስቲያን እንደማይሰራ፣ የቤተ ክርስቲያን አሰራር የራሷ የሆነ ትርጓሜ እንዳላት አይተናል። ዛሬ ክፍል ሁለቱንና የመጨረሻውን ይዘንላችሁ ቀርበናል። እኔ ግን ከወዲሁ ተሰናበትኳችሁ። በፕሮግራማችን ላይ ያላችሁን ጥቆማ ወይም ማስተያየት ዘውትር በስራ ሰዓት ደውሉልን። ሰላም፣ እግዚአብሔር አይለየን። እንደምን ሰነበታችሁ ተመልካቾቻችን። ባለፈው ሳምንት በነበረን ቆይታ የህንጻ ቤተ ክርስቲያን አጀማመር፣ እግዚአብሔር ለሰው ልጆች የመቅደሱን አሰራር ምስጢር የገለጠበት መንገድ፣ ከቤተ ክርስቲያን ጋር አብረው ስለሚሰሩ ቤቶችና ተያያዥ ጉዳዮችን ማቅረባችን ይታወሳል። በዛሬው ቆይታችን ቀጣዩን ክፍል ይዘን ቀርበናል። ጌታ ከነናቱን ሆራ ደብረ ብስቋም ምድረ ግብጽ ስደቱ ዚያበበረሃን በመንከራተቱን ውሃ የለ። ህንጻ ቤተ ክርስቲያን ካህናትና ምእመናን በጋራ የሚጸልዩበት፣ ቅዱስ ስጋው ክቡር ደሙ የሚፈተትበት፣ የሰው ልጆች ከእግዚአብሔር ጋር የሚገናኙበት መካን በመሆኑ አስፈላጊነቱ በሰው ልጆች አንደበት ተዘርዝሮ አያልቅም። በመጀመሪያ ቤተ መቅደስ በድንኳን በሙሴ ዘመን እስራኤልና ኤልያብ ድንኳን ሰፍተው በድንኳን እግዚአብሔር ሲገለግል የኖረው ከሙሴ እስከ ዳዊት ድረስ በድንኳን የኖረው ያ ቤተ መቅደስ ሆኖ ሶስት ክፍል ያለው ቤተ መቅደስ ሆኖ ሲያገለግል ኖሯል ደብተረ ኦሪት። ከዚያ በኋላ ደግሞ ዳዊት አቅዶ አደራጅቶ ማቴሪያሉን ጽዱን ዝግባውን አሰባስቦ ለልጁ ለሰሎሞን እንዲያስቀምጥለት እግዚአብሔር አዘዘው። ሱባኤም ገብቷል ቤተ መቅደሱን ለመስራት ቅዱስ ዳዊት። በእውነት ገና በእንትን ሳለ በሽፍትነት ሳለ ወይም ተቀብቶ ሳይነግስ ሳውል ሳይለቅለት ባለበት ወቅት ዳዊት በዚህ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 21 ላይ የምንመለከተው ርቦት ወደ ቤተ እግዚአብሔር ገብቶ ዳዊት የማይገባውን ለሱ እንደጠየቀው ካህኑ አቤሜሌክ ለአንተ ለእናንተ የሚሆን አይደለም ይሄ የእግዚአብሔር የመስዋዕት እንጀራ ነው ያለኝ ብሎ ሲጠይቀውና ያንንም መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 12 ላይ ፈሪሳውያን ለፈሪሳውያን መልስ እንዲሆን ኢሰማይክሙኑ ዘገብረ ዳዊት አመሬፈ ዘከመ ቦአ ቤተ እግዚአብሔር ወበላ ሀበው ዘቁርባን ዘይደልዎ ለካህናት ዘንበለ ለካህናት ለባሕቲቶሙ ለካህናት ብቻ የሚገባ በቤተ እግዚአብሔር ውስጥ ያለ እንጀራ ዳዊት በተራበ ጊዜ እንደበላ አልሰማችሁም? እኔ ደቀ መዛሙርት እሸት በሉ ርቧቸው ብላችሁ የምትወቅሷቸው ብሎ ያለው ያንን ጠቅሶታል መድኃኒታችን ኢየሱስ ክርስቶስ። ቤተ እግዚአብሔሩ አስፈላጊ እንደሆነ ሲርበው እየሮጠ ሄደው ዳዊት ወደ ቤተ እግዚአብሔር ነው። በራበው ሰዓት ሄዶ አቤሜሌክ ካህኑን ራበኝ፣ የራበው ሰው አሁንም ሲርበው ወደ ቤተ እግዚአብሔር ይሄዳል፣ እንዲያው መጠያ አድርጎ ማለት ነው። እና በዳዊት ታሪክ እንመለከታለን። ከዚያም ዳዊት ሱባኤ ገባ ቤተ እግዚአብሔር ለመስራት ከነገሰ በኋላ እኔ በጽድና በዘግባ በተሰራ በአማረ በተዋበ ቤት ተቀምጬ ታቦተ ጽዮን የእግዚአብሔር ታቦት በጨርቅ ድንኳን ብሎ ሱባኤ ሲገባ፣ እግዚአብሔር ግን ጥቂት ሲለምኑት ብዙ መስጠት ልማዱ የሆነ አምላክ ስለ ነገረ ስጋዊ የገለጸለት የቤቱን ነገር ግን አንተ አትሰራም ልጅ ይሰራልኛል ብሎ ስለነገረው ለልጁ ደግሞ አደራ ሰጥቶ ልጄ ሰው ሁን ያለው ቤተ መቅደሱን እንዲሰራ ነው ለሰሎሞን። ያ የሰሎሞን ቤተ መቅደስ እንግዲህ ተሰርቶ ዘመናት ነገስታቱ ያው እስራኤልን ሲዘርፉ ሲፈርስም ሲታደስም በነ ነህምያ የታደሰው ቤተ መቅደስ አስፈላጊ ሆኖ ነው። በመጽሐፈ ነህምያም እኮ እናንተ በአማረ በተዋበ ቤታችሁ ተቀምጣችሁ እኔ በዚህ በፈረሰ ባሮዬ ቤት ብሎ እግዚአብሔር እንደወቀሰም የሚናገረው ለዚህ ነው። አስፈላጊነቱ አያጠያይቅም። ህንጻ ቤተ ክርስቲያን እንዲያው ከስሙ ትርጓሜ ከመነሳት አንጻር ቤተ እግዚአብሔር ነው፣ የክርስቲያኖችን ቤት ነው። ለምን ያስፈልጋል ካልነ የመጀመሪያው የሚያስፈልገው የነገረ ድነት መፈጸሚያ ስለሆነ ነው የሚያስፈልገው። ነገረ ድነት እንፈጽምበታለን። ነገረ ድነት ምንድን ነው ካልነ ጥምቀት አለ፣ ቁርባን አለ፣ ጠቅላላ ምስጢራት አሉ። ስለዚህ ህንጻ ቤተ ክርስቲያን ትልቁ አስፈላጊነቱ ነገረ ድነትን እንፈጽምበታለን ማለት ነው።
የነገድነት አፈጻጽም ደግሞ ወደዚያ ሲሄድ ሰፊ ዝርዝር ያመጣልና ስርዓተ ቤተ ክርስቲያን በሚዘረዘርበት ምስጢር በጠቅላላ ሰማያዊን ዓለም ለማየት የሚያስችለን ስለሆነ ህንጻ ቤተ ክርስቲያን አስፈላጊነቱ ከዚህ አንጻር ነው። አስፈላጊነቱ ሰውና እግዚአብሔር ይገናኙበታል። ርኅሩኃን የሆኑ ምእመናንና የተቸገሩ ድሆች ይገናኙበታል። ርኅሩኃን ምእመናንና ምስኪናን ነዳያን ይገናኙበታል። ካልመጸወቱ ካልሰጡ የእግዚአብሔርን ቃል መፈጸም አይገኝም። ለመስጠት ለመመጸወት ደግሞ አስፈላጊቱ የምታገናኘው ቤተ ክርስቲያን ናትና ቤተ እግዚአብሔር ማለት ሰውና እግዚአብሔር የሚገናኙበት፣ ቤተ ክርስቲያን ማለት ክርስቲያን የሚጸልይበት ከእግዚአብሔር ጋር የሚገናኝበት ማለት ነው። ሌላው አስፈላጊነቱ ደግሞ መጽሐፍ ቅዱሳዊ ትእዛዝ ነው። ያስፈለገ ምክንያት መጽሐፍ ቅዱሳዊ ትእዛዝ ነው። ባለቤቱ ቤቴ የጸሎት ቤት ይባላል ብሎ በዮሐንስ ወንጌል ምዕራፍ 4 ላይ ቤተ ጸሎት ይሰማይ የጸሎት ቤት ነው ስላለ ያ ቤተ ጸሎት ቤተ እግዚአብሔር ከእግዚአብሔር ጋር ለመገናኘት ያስፈልገናል። ልክ በሙሴ ጊዜ እስራኤል ለጣዖት እንዳይሰግዱ ከዛፍ ከድንጋይ ስር እንዳይሰግዱ ልክ ለአምልኮቱ እንዲፈጽሙበት ደብተራ ኦሪት እንዳስፈለገችው ሁሉ እኛም ደግሞ እግዚአብሔርን ለማምለክ አምልኮተ እግዚአብሔርን ለመፈጸም አስፈላጊነቱ ለዚህ ነው ማለት ነው። እግዚአብሔርን በሙሉ ምስጢር እንድንረዳው አንድ ላይ ሆነን ተሰባስበን እንድናመልከው ያደርገናል። ያለ ቤተ ክርስቲያን ምንም አይነት አገልግሎት ማግኘት ሰው አይችልም። ለዚህ እኮ ነው መድኃኒታችን ኢየሱስ ክርስቶስ ራሱ ተገልግሎ የለም እንዲህ በቤተ መቅደስ በአርባ ቀኑ የካቲት 8 ቀን እግለ ርግብ ዘውገማ ይነቅ እናቱ ይዛለት መስዋዕት አላቀረበም እንዴ ወደ ቤተ መቅደስ ሄዶ? አስፈላጊነቱ እኮ ይሄ ነው። መስዋዕት ዝም ብለን ሜዳ ላይ አናቀርብ፣ መሰዊያ ቦታ ራሱን ችሏል ማለት ነው። እሱም ቤተ መቅደሱ ነው እና የቤተ መቅደስ አገልግሎት እመቤታችን እንደኖረችበት ልጇንም ይዛ በአርባ ቀኑ ቤተ መቅደስ የገባችበትን ስናስብ አስፈላጊነቱ ይህን ይመስላል ማለት ነው። ሌላው ደግሞ ህብረት እንድንፈጥር አንድ እንድንሆን ማለት ነው። ክርስትና የህብረት ኑሮ ነው። ድህነቱም የጋራ ነው። ነገረ ድህነት የምንፈጽመው የብቻ ድህነት የለም በቤተ ክርስቲያናችን ውስጥ። ምክንያቱም አንዱ ተጠማቂ ቢኖር አንዱ አጥማቂ ይኖራል፣ አንዱ ቀራቢ ቢኖር አንዱ አቅራቢ ይኖራል፣ አንዱ ባለ ክርስትና ቢኖር አንዱ ክርስትና እንሽ ይኖራል እና የመሳሰለው ስላለ የህብረቱ ህይወት የምንኖርባት ይህች ስለሆነች አስፈላጊ ናት ማለት ነው። ባጭሩ ቤተ ክርስቲያን ለምን አስፈለገ? የሚያስፈልገው ለምንድን ነው ካልን ኢየሩሳሌም ሰማያዊት ለመግለጽ እና ቅዱሳን አባቶቻችን እግዚአብሔር ቢፈቅድ ደግሞ እኛ ምኞታችን እዚያ ገብተን ለመኖር ስለ ያንን ህብረት ለመግለጽ ያስፈልገናል። የመንግስተ ሰማያትን ዓለም ህይወት ህብረቱን ለመግለጽ በዚህ ህይወት የምንኖረው ነው የሚያስፈልገው ማለት ነው። ለምን ያስፈልጋል? ለማለት ቀራኒውን ለማየት በየዕለቱ ቀራኒውን ለማየት ክርስቶስ ስጋው ደሙ ስጋው ሲቆረስ ደሙ ሲሰጥ ስንቀበለው ካህናት ሲያቀብሉት ያን ጊዜ ቀራኒውን በገሃድ እንድናይ ያደርገናል። ክርስቶስን በካህኑ አማካይነት እንድንመለከተው ያደርገናል። የሚያስፈልገው በዚህ ሁሉ መልክ ነው ማለት ነው። እና ለምን ያስፈልገናል ካልነ ልክ ሰማያውያንም ምድራውያንም አንድ ሁነን ለማመስገን ያስፈልገናል። ልክ በቤተልሔም ላይ በሉቃስ ወንጌል ምዕራፍ 2 ላይ የምናነባቸው ቁጥር 12 ጀምሮ ሰማያውያን መላእክትም ምድራውያን ኖሎትም እንደ ተገኙባት ሁሉ ቤተክርስቲያንም ደግሞ የሰማያውያንም የመላእክት ቤት ናት፣ የምድራውያንም የደቂቀ አዳም ቤት ናት። አንድ ሆነን ለማመስገን ህብረት ለመፍጠር ያስፈልገናል ማለት ነው። ቤተክርስቲያን የሚያስፈልገው በዚህ ሁሉ መልኩ ነው። ትልቁ ምስጢራችን ግን የነገረ ድነት መፈጸሚያ ስለሆነ ያለዚያ ነገረ ድነት መፈጸም ስለማይቻል፣ ጥምቀት መፈጸም ስለማይቻል፣ በግለሰብ ቤት ማድረግ ስለማይቻል ይሄ ስለሆነ ቤተክርስቲያን ያስፈልገናል። ሐዋርያት በማርያም የማርቆስ እናት ቤት አንድ ላይ ተሰብስበው ምስጢራትን ይፈጽሙ እንደነበረ ሁሉ አንድ ላይ በዚህ ቤተ መቅደሳችን ተሰብስበን ለመፈጸም የነገረ ድነታችን ትልቁ ጉዳይ ያለው እዚህ ስለሆነ ያስፈልገናል ማለት ነው። ይህች ለሰው ልጆች ሁሉ አስፈላጊ የሆነችው ቅድስት ቤተ ክርስቲያን ስትተከል አባቶቻችን ባስቀመጡልን መንገድ መሆን እንዳለበት መምህራነ ወንጌል ሳያሰልሱ ያስተምራሉ። ሆኖም ግን ዛሬ ላይ አልፎ አልፎ ስርዓተ ቤተ ክርስቲያንን ያልጠበቁ ህንፃ ቤተ ክርስቲያን ሲሰሩ መመልከት እየተለመደ መጥቷል። የአሁኑ አብያተ ክርስቲያናት እኮ በሰፊው ይለቀቁና ህዝቡ በሙሉ ገብቶ እንዲያስቀድስ አመች እንዲሆንና ትልቅ ቤተ ክርስቲያን ሰርቶ ለመርካት በስፋቱ ለመርካት ነው እንጂ ለአገልግሎቱ ምእመናኑ ሴቶቹና ወንዶቹ ድብልቅልቅ ብለው በአንድ ላይ ሲያስቀድሱ በእውነቱ ሰላም እየነሳ ማህሌት ያሉት ሊቃውንት ቃለ እግዚአብሔሩ በአንደበታቸው እየተናገሩ በአይናቸው ቤተ መቅደሱን እየተመለከቱ ብቻ የነበረው ግራና ቀኝ የሌላ ሰው ድምፅ ከአገልግሎቱ ጋር እየተጋጨ እያስቸገረ ያለ ነው አሁን የምንመለከተው። አሁን ችግሮች የሚታዩት በቤተ ክርስቲያን ላይ አሁን ምሳሌ የነበሩት የሰጎን እንቁላሎች አሁን ቀርተዋል። እንዲያው በቀጥታ ድቡልቡል ነገር ማስቀመጥ አስፈልጎ ብቻ አልነበረም።
የሰጎን እንቁላል ከመስቀሉ ላይ ሲቀመጥ አምስት ሰባት ከዚህ ያልበለጡና ያላነሱ ሆነው ሲቀመጡ የሰጎን እንቁላሏ ራሷ ተሰባሪ መሆኗ ከበረሃ ተፈልጎ መምጣቱ እሱ እኮ አድካሚ መሆኑ ይታወቃል። ብረቱ ግን እዚሁ ተድቦልብሎ እዚሁ በማሽን የሚጠራቀም ስለሆነ አያስቸግር ይሆናል እና ይህንን ምሳሌነቱን እየተወ ነው። በጣም ሰፊና ሜዳ ሆኖ እየተሰራ ድብልቅልቅ ያለ አገልግሎት እና ማስቀደስ ጸሎት እያስቸገረ ነው። ሰው ከበዛ ዘንድ ከሚጸልየው የሚተኛው ይበዛል። ሰው ከበዛ ዘንድ ለቁጥጥርም ለአገልግሎትም አመች አልሆን እያለ እያስቸገረ ነው ያለው አሁን በአሁኑ ሰዓት። በእውነቱ ማስቀደስ በአጸደ ቤተ ክርስቲያኑ ዙሪያ ሆኖ ማስቀደስም ይቻላል። የሚቆርቡት ብቻ ገብተው ቢያስቀድሱ በቂ ነው። የጥንቱ ቤተ ክርስቲያንና በመጠኑ የተሰራው ቤተ ክርስቲያን የሚቆርቡት ብቻ ገብተው ቢያስቀድሱ በቂ ነው። ግን የሚቆርበውም የማይቆርበውም ጤነኛውም ጤና የሌለውም የግርግር ቤት እየሆነች ነው አሁን ቤተ ክርስቲያን እየተቸገርን ያለ ነው እና ይሄ ችግር ይታያል። የሚታዩ ጉልህ ችግሮች ብዬ ማስባቸው በአሁኑ በቤተ ክርስቲያን በህንፃ አሰራራችን ላይ የመጀመሪያው ቅድም እንዳልሁት ዲዛይን አወጣጡ ላይ ነው አንዱ ያለው እንደ ችግር ብዬ ማስበው እኔ ማለት ነው። ቤተ ክርስቲያን ሊቃውን ተማክረውበት አይወጡት አይደለም፣ ማማከር አለባቸው። ቤተ ክርስቲያን ስትሰራ ስትጅሳጀም ጀምሮ እያንዳንዷ በምሳሌዋ መሄድ ስላለባት አንዱ ይሄ መሆን አለበት የመጀመሪያው ማለት ነው። ከዚያ ቀጥሎ ደግሞ የቤተ ክርስቲያኑ አሰራር ጉልላቶቹ ላይ ያለው ምስጢር እየተዛባ እየመጣ እኛን ላይ ሳይወክል የሚሄድበት ቦታ ጊዜ አለ። እንዲው ይመርልኝ ወይም ደግሞ ነገሌን ይመስልልኝ ከማለት ውጭ ምሳሌውን ከመያዝ አንጻር እንደዚህ እንደ አብይ ጉልህ ብዬ አስቀምጣቸዋለሁ። ሌላም አጥሮች ላይ አጥሮ ያለው በር ሁላችን እየጠበቀ አይደለም። መግቢያችንም አንድ ነው፣ መውጫችንም አንድ ነው። አጥር ላይ የሴቱን መውጫ አንድ ነው። የዚህ ቤተክርስቲያን ብናይ አሁን በዚህ እንገባለን፣ በዚያው እንወጣለን መልሰን አንድ ላይ። ይሄ ከሚሆን ግን ትውፊታቸውን አሁንም መጠበቅ ስላለባቸው እንደዚሁ የሴቶች በርም በአንድ እኩል አለ፣ የወንዶች በርም አለና እንደዚህም ቢሰሩ የሚመች ከሆነ ማለት ነው። እነዚህም ቢሰሩ በጎ ናቸው፣ ምሳሌያቸው እንደጠበቁ ይሄዳሉ። ቤተክርስቲያን አካባቢ የሚሰሩ ነገሮች ሁሉ ደጀ ሰላም የሚባለው ነገር የለም፣ አሁን እየቀርን ያለ ደጀ ሰላም ማለት እንዲሁ ምርፋቅ ማለት አይደለም፣ የዝክር መዘከሪያ ማለት አይደለም። ደጀ ሰላም የገነት ምሳሌ ነው። ደጀ ሰላም ተሳልሞ ወደ መቅደስ ይገቡበታል። ደጀ ሰላም ያልተሳለመ ቤተክርስቲያን አይገባም። ገነት ያልደረሰው ደግሞ መንግስተ ሰማያት አይገባበትም፣ አይገባም። ልክ ገነት አርፈው ቅዱሳን ከገነት በኋላ ወደ መንግስተ ሰማያት በዕለተ ምጽአት እንደሚሸጋገሩ የምናውቅበት ምስጢር ነው። ያ ምስጢርም እየቀረ ነው ያለና የደጀ ሰላም አሰራርም ትውፊቱን በጠበቀ መልኩ እየሄደ አይደለም። ቤተክርስቲያን ደግሞ እያንዳንዱ ሲሰራ ነው አሁን መጋረጃ የላቸውም። አሁን እዚህ ካቴድራሎች የሚባሉት እንዲሁ በጣም ትውፊታቸውን የጠበቁ አይደሉም፣ እውነት ለመናገር ማለት ነው። መሰራት ካለባቸው ጥሩ በደንብ ይሰሩ። ግን እንዲሁ ወንዶችም አንድ ላይ ሴቶችም አንድ ላይ ቁሞ ነው የሚጸልዩት። እኒህ ሰዎች እንዴት ነው አባቶቻችን እዚህ ቤት እንዴት ነው ሊጸልዩ የሚችሉት? ገጸ አንስት ታይቶ የማያውቁ መነኮሳት ይኑሩ፣ ለማስቀደስ ለመቁረብ ይምጡ፣ እንዴት ነው የሚቆሩት? እነዚህ ሰዎች የሚመጡ ተለይተው ነው የሚሄዱት ማለት ነው። እኛ እኮ አባቶቻችን አትግቡብን ብለን እያባረርናቸው ያለ ነው፣ እየገፋ ናቸው እና ምነናና ያሉ ሰዎች ጥቂት ነገር ነው የሚያሰናክላቸው ሰይጣን። ቀን ባዩት ሌሊት ሲፈተኑ ያድራሉ፣ ቀን በሰሙት ሌሊት ሲፈተኑ ያድራሉ። እንዳይፈተኑ ለአባቶቻችን መሰናክል እንዳንሆን እነዚህ መጋረጃዎች እየቀሩ ነው ያሉት። የቤተክርስቲያን መጋር መጸለያ ያሉ ለአነስ ለባይቲቱን የሴቶች መጸለያ ለብቻ አለ። ያ ክብራቸው ነው፣ ያ መጎናጸፊያቸው ነው፣ ያ ጸጋቸው ነው። የወንዶችም ለብቻ ያ ክብራቸው ነው፣ ለካህናቱም ያ ክብር ነው ማለት እግዚአብሔር ያስቀመጠው ነው። እንኳን በቤተ ክርስቲያን በመንግስተ ሰማያትም አለመ ጻድቃን አለመ ነቢያት አለ አለመ ሐዋርያት አለ አለመ መነኮሳት አለ አለመ ሰማይታት አለ። ቤተ ክርስቲያንም እንደዚህ አነ አለመ አነስት አለ አለመ እደው አለ አለመ ካህናት አላት። ቤተ ክርስቲያንም ይህንን አለም እየጠበቅንላት አይደለም። እነዚህም መልኩ መጋረጃ የለሽ አድርገን እንሰራቸዋለን። እኚህን ትውፊት እያጡ ነው ያሉት። ሌላ ደግሞ ሶስተኛው ታዛ ይሰራና ከዚያ መቀደሻዋ ብቻ ነው የምትሰራው። ሶስተኛው መቅደስ እየቀረ ነው ያለው አሁን ቅድስቱ ማለት ነው። ቅድስቱ እየቀረ ብዙ ቦታ ላይ አሁን ታዛ ይሰራል። የቅኔ ማህሌት ከዚያ አንድ ይሆናል፣ ከዚያ አንዱ ነው የሚሰራው ቀጥሎ ያለው ማለት ነው። መቀደሻዋ ብቻ ነው የምትሰራው። ይህም ምሳሌ እያፋለስ ነው ቤተ ክርስቲያን። ይሄኛው መሰረቱ የአብ ሁለት ምሳሌ ነው ያለው። ቀጥሎ ይሄ ግድግዳው ይሄ አጠው ግድግዳው የወልድ ጣራው ደግሞ የመንፈስ ቅዱስ ምሳሌ ነው። አንዱ ምሳሌ ሁለተኛው ምሳሌ ታዛው የአብ ምሳሌ፣ ቀጥሎ ያለው ቅዱስቱ የወልድ ምሳሌ፣ ቀጥሎ ያለው የመንፈስ ቅዱስ ምሳሌ። አንዱን አካል ወልድን ከምሳሌ ቤተክርስቲያን ገንጥለን አውጥተነዋል ማለት ነው። ምሳሌውን አውጥተነዋል። ሐዋርያት የሰሩት መቅደስ ሶስት ክፍል አለው ማለት ነው። ሶስት ክፍል የለሽ መቅደስ እየሆነብንም መጥቷል። እርግጥ መስቀላዊ ቤተክርስቲያን ነው ልልን እንችላለን። መስቀላዊም ቢሆን ምሳሌ እንደጠበቀ ነው መሆን ያለበት እና እነዚህም እየቀሩ ነው ቢሆኑ እነዚህም ቢሻሻሉ ብዬ አስባለሁ።
አሁን ካሉት ያባቶቻችን የሰሯቸው እነዚህን ትውፊት የጠበቁ ናቸው። ካልተቸገሩ በስተቀር በተለይ ዋሻ ከሚሰሩበት ድንጋዩ አልፈለፈላቸው ቦታ ጠቧቸው ካልሆነ በስተቀር ይህን ትውፊት ጠብቀው ነው እየሰሩ ያሉት አባቶቻችን። እኛም ቢሆን በዚህ መልኩ ብንሄድ ብዬ ነው ማስበው። ቤተ ክርስቲያንን ብቻ በሰፊው ለቆ በመስራት አገልግሎት ሰፋ፣ እርካታ ነው ወይም ክርስትና ተስፋፋ ማለት አይቻልም። መፍትሄው ከቤተ ክርስቲያኑ ጎን ለጎን ብዙ የሚያስፈልጉ ነገሮች አሉ አይደለ? የተጓደሉ የተግባረ የንዋየ ቅድሳት ማምረቻ የለንም። የአብነት ትምህርት ቤት በሰፊ የለንም። ብዙ ነገር የወንጌል አዳራሽ ሁሉም የለውም። ሁሉም አብያተ ክርስቲያናት ባይባሉ የተሟላ አይደለም። ብዙ የሚጎለን ነገር እያለ ወደ ሌላው ልማት፣ ወደ ምእመናኑ ጥበቃ፣ ወደ ወንጌሉ ነበር እንጂ አገልግሎ በስፋት መርካት ትልቅ ቤተ ክርስቲያን በማነጽ ብቻ እርካታንና የክርስትናን መስፋፋት ይገልጻል ብሎ ማሰብ አይቻልም እና በልኩ ሰርቶ በልኩ ምእመናን በመጠን እንዲተዳደሩ ማድረግ ነው መፍትሄው የሚሆነው። እውነት ለመናገር ቤተ ክርስቲያን ሲሰራ እንዲሁ ዲዛይን አውጭ ሰዎች የቤተ ክርስቲያን ሰው ይጠይቃሉ? መምህሩን ይጠይቃሉ? ምሳሌ አዋቂውን ይጠይቃሉ? ስራ ቤተ ክርስቲያን እንዳይፈርስ ምን አርጌ ልስራው፣ እንዴት አርጌ እንዲሁ ዲዛይኑን ላውጣው? የለም። በቃ ከተሰራ ከተጨረሰ በኋላ ለምርቃ ነው የሚጠሩ አባቶቻችን፣ ለቡራኬ ነው የሚጠሩት አባቶች፣ ካለቀ በኋላ ማለት ነው፣ ከተደከመ በኋላ። ለምን አስቀድሞ አይጠሩ? ይህን ነገር ወደ የት እያመራን ያለ ነው? አሰራራችን እየት እየሄድ ነው ያለ? እኔ በጣም ይከብደኛል እንዲህ ነገሮች ያሉት እና ትውፊት እንዳናሳጣ ምሳሌ እንዳይጠፋብን ነገሮች ሁሉ እንዳይሸረሸሩብና አሰራራችን ብዙ መንገድ ልዩነት አምጥተዋል ብዬ ነው ማስበው። እና ትውፊት ጠብቆ የሚሰሩት እንዳሉ ሆኖ ማለት ነው፣ ትውፊት ሳይጠብቁ የሚሰሩ ግን አብዛኛው እየበዙ ነው። በከተሞቻችን ያለው ብዙ አይደለም። ብዙ አቀማመጣቸው ከነጉልላታቸው ጀምረን ብንነሳ ትውፊት ጠበቅ አይደሉም እያንዳንዳቸው ማለት ነው። ውስጣቸውን ብናያቸው በሙሉ ብዙ እያስተላለፉት ያለው መልእክት ሰፊ አይደለም። ውድ ተመልካቾቻችን፣ የህንፃ ቤተ ክርስቲያንን አተካከል በተመለከተ ከመምህራን ጋር ያደረግነውን ቆይታ የምንፈጽመው መጋቢ ሐዲስ ገብረ መድኅን በሚያስተላልፉት መልእክት ይሆናል። የአሁንና የዚያ ቤተ ክርስቲያን አሰራር አንድ ነው ወይ? በጣም ይለያያል። ምን ብለን ነው የምንመስለው? አሁን በአምዱ በምን መልኩ ነው? የምን ምሳሌ እያደረግ ነው እንሄዳለን? በጣም ሰፊ ልዩነት አለና ያ የጳውሎስ የቅዱስ ጴጥሮስ እና የቅዱስ ጳውሎስ ምሳሌ የሆኑ አምዶች አሉ። እነዚያም የሉ በሮች ራሱ ሲሰሩ ምስጢር አላቸው። በሩ ውስጥ ላይ ያሉች በሮች ሶስት በር አለ፣ የታዛ በር አራተኛ የሚኖር ይገኛል። ከዚያ ውስጥ ላይ ገብቶ 12 በር ያለው አለ። በ12ቱ የ12ቱ በር የሐዋርያት ምሳሌ፣ በዚያ በር ያልገባ መቁረብ እንዳይቻለ ሁሉ በሐዋርያት ትምህርትም ያልገባ መንግስተ ሰማያት መግባት እንደማይችል የሚያሳዩ ምስጢራት አሉ። ፈልጦ አለ፣ ጭቃው አለ። ይሄ ሁሉ የተማገረበት ማገር አለ። ረድኤተ እግዚአብሔር የሚያሳውቅ አለ። ከዋክብት ለመርገፋቸው ምሳሌ አለ። ፀሐይ ለመጨለማ ምሳሌ አለ። መቅደስ ላይ ጨረቃ ደም ለመሆኗ ምሳሌ፣ ነጭ ግምጃም፣ ቀይ ግምጃም፣ ጥቁር ግምጃም እየተጋረደ እየተማገረ ይሄድ ነበር ማገሩ እዚህ ቤተ ክርስቲያኗ አለ። ይሄ ሁሉ ምስጢር ግን እንድትይዝ የሁላችን ኃላፊነት ነው። አጋጣሚ የማስተላልፈው ባለሙያዎች፣ ዲዛይን አውጪ ሰዎች፣ የቤተ ክርስቲያን ሰዎች ያማክሩ እያስተላልፋሉ። አባታችን በሰማያት ላይ ያለ ተለይቶ ይመስገን ክቡር ስምህ